First of all, you've got to pick the right country. It's got to have loads of oil, a weak military, and a corrupt dictator. Voila! The assumption in Washington would be that Khalil wanted access to Equatorial Guinea's oil. Mark Thatcher, the son of former British Prime Minister Margaret, admitted paying for an aircraft to be used by the plotters, although he denied knowing they wanted to stage a coup in Equatorial Guinea. Angola is the only one I've made money on, and I made about £10 million. Spain and South Africa were very actively pushing for the coup to happen and were in fact in support. I have been away for 5.5 tough years. Much of it's been spent in solitary confinement. Simon Mann, Yonga Mafenkle Mengist. እንደ አውሮፓውያን አቆጣጠር በ2004 3ኛ ወር የዚምባብዌ ባለስልጣናት ህገወጥ የጦር መሳሪያን በመያዝና የሀገሪቱን የደህንነት ህጎች በመጣስ በሐራሬ አየር ማረፊያ 70 የሚሆኑ ሰዎችን በቁጥጥር ስር አዋሉ። በሁኔታው ዙሪያ ማጣራት በተደረገ ጊዜ ሰዎቹ ወደ ኢኳቶሪያል ጊኒ ዋና ከተማ ማላቦ ለመጓዝ የተሰናዱ ሆነው ተገኙ። የጉዟቸው ዓላማ የሀገሪቱን የረጅም ጊዜ ፕሬዝዳንት ቴዎዶሮ ኦቢያንግን በመፈንቅለ መንግስት ማስወገድ ነው። ተለኮን ለማከናወን የተለያዩ አካላት የተሳተፉ ሲሆን ከነሱም ውስጥ አንዱ የቀድሞው የብሪታንያዋ ጠቅላይ ሚኒስትር ማርጋሬት ታቸር ልጅ ማርክ ታቸር ሆኖ መገኘቱ አወዛጋቢ ክስተት ሊሆን በቅቷል። የዚህ የገዳዮች ቡድን መሪ ባንድ የግል ወታደራዊ ተቋም ይሰራ የነበረ ሳይመን ማን የተባለ ሰው ነው። ይህ ሰው ጎምቶን የኢኳቶሪያል ጊኒ ፕሬዝዳንት ቴዎዶሮ ኦቢያንግን ለመገልበጥ የሚያስፈልጉትን የጦር መሳሪያዎች ለመግዛት አዋጭ ያለውን ዘዴ ቀይሷል። ይሄውም በኮንጎ ኪንሻሳ የሚገኘውን የማዕድን ስፍራ ከተለያዩ ዘራፊዎች ለመጠበቅ የሚል ነው። ይህን ሁሉ ካቀናበሩ በኋላ ነፍሰ ገዳዮቹ ሳይመን ማንና ባልደረቦቹ ፈንቅል ወንጋ ወይም ወንጋኩ የተሰኘውን መፈንቅለ መንግስት ለማድረግ ተንቀሳቀሱ። ወንጋ የሚለው ቃል በሀገሬው ቋንቋ ገንዘብ ማለት እንደሆነ ይታወቃል። ውድ የሳሎን ቲዩብ ተከታታዮቻችን እንደምን ሰነበታችሁ? በዛሬው መሰናዷችን በኢኳቶሪያል ጊኒ በቅጥረኛ ወታደሮች የተሸረበውን መፈንቅለ መንግስት የተመለከተ ዝርዝር መረጃ እናካፍላችኋለን። አዘጋጁ ጆርዳን ነው። አብዱል ሰመድ መሐመድ አቀርበዋለሁ። First of all, you've got to pick the right country. It's got to have loads of oil, a weak military, and a corrupt dictator. Voila! Equatorial Guinea, Spain, Kenya ግዛት ነፃነቷን ያገኘችው እንደ አውሮፓውያን አቆጣጠር በ1968 ነው። ከዚያ በኋላ የመጀመሪያው መሪ በመሆን የተሰየሙት ፍራንሲስኮ ማቲያስ እንጉዌማ አፍሪካዊ አምባገነንነታቸውን ለማሳየት ጊዜ አልፈጀባቸው። እንደ አውሮፓውያን አቆጣጠር በ1979 ያኔው የ37 ዓመቱ ጎልማሳ ቴዎዶሮ ኦቢያንግ አጎታቸውን ማቲያስን ገልብጠው እሳቸውንም ገድለው ስልጣኑን ተቆጣጠሩ። ከዚያ ጊዜ ጀምሮ ቴዎዶሮ ለረጅም ጊዜያት ያለ ችግር መንበራቸው ላይ መቆየት ችለዋል። እንደ አውሮፓውያን አቆጣጠር በ1990ዎቹ የነዳጅ ዘይት በማግኘት ከሳራ በታች ከሚገኙ ነዳጅ አምራች ሀገራት አንዷ ለመሆን በቃች። እንግዲህ ቴዎዶሮን ከመንበራቸው ለማውረድ የሚሹት አካላት ዋንኛ ዓላማ የሀገሪቱን የነዳጅ ሀብት መበዝበዝ መሆኑ ይሰማል። The assumption in Washington would be that Khalil wanted access to Equatorial Guinea's oil and that he, Khalil, was prepared to do whatever was necessary to bring Moto to power on the assumption that having done that, Moto would return the favor. Callous, it's crude, but it's the way of the world. ፈንቃዎቹ ቴዎዶሮን ለማስወገድ የነደፉትን እቅድና የያንዳንዳቸውን ድርሻ ተከፋፍለው ወደ ተግባራዊ እንቅስቃሴ ገቡ። የዚህ መፈንቅለ መንግስት ዋንኛ ተንሳሽና የእቅዱ ነዳፊ ኢላ ካሊዮ የተባለ ናይጄሪያዊ ዜግነት ያለው ትውልደ ሊባኖሳዊ ሚሊዮነር ነው። ይህ ሰው የናይጄሪያን መንግስት በጦር መሳሪያ ግዢ በማገዝ ከነዳጅ ሀብት የተወሰነ ድርሻ ሲዝቅ ኖሯል። እንደ አውሮፓውያን አቆጣጠር በጁን 2002 በሴኔጋል ፓስፖርት ሲጓዝ ፓሪስ ላይ በቁጥጥር ስር ውሏል። ከዚያ በኋላ የተደረጉ ምርመራዎች ውጤት እንደሚያሳየው ከፈረንሳይ የነዳጅ ኩባንያዎች ጋር በመመሳጠር የቀድሞውን የናይጄሪያ ወታደራዊ መሪ ጄነራል ሳኒ አባቻን በጉቦ ለመደለል ሁሉ ሞክሯል። ለዚህ ሁሉ ወንጀል ደግሞ በቂ ማስረጃ ነው የቀረበበት። ኢላካሊዮ አሁን በኢኳቶሪያል ጊኒ ላቀደውና ፈንቅል ወንጋ ለተባለው መፈንቅለ መንግስት ቀላል ስሌት ሰርቷል። ይሄውም ጉምቶም ፕሬዝዳንት ቴዎዶሮ ኦቢያንግን በማስወገድ በመተካቸው የሚቀመጠው ሰው ለስልጣን ስላበቃው ከነዳጅ ዘይት የሚታሰብ ድርሻውን ይሰጣል። ስለሆነም እቅዱ ይሳካ ዘንድ ሶስት ሁኔታዎች እንዲሟሉለት ይሻል። አንደኛ ቴዎዶሮ ኦቢያንግን የሚተካ ተቀባይነት ያለው መሪ። ሁለተኛ አነስተኛና በቀላሉ የሚያንቀሳቀሰው ሰራዊት። ሶስተኛ በፈንቅለ መንግስቱን ለማካሄድ የሚውል ገንዘብ። ቴዎዶሮን የሚተካሰው ለተባለው የቀዶ ክፍል ሴቬሮ ሞቶ የሚባልና በስደት ስፔን የሚኖር ሰው አግኝቷል። ሴቬሮ ለ10 ዓመታት ማድሪድ ከተማ ውስጥ ተደብቆ ኖሯል። ይህ ሊሆን የቻለው ቀደም ሲል ቴዎዶሮ ኦቢያንግን ለመገልበጥ ባደረገው ያልተሳካ ሙከራ ተጠያቂ እንዳይሆን በመፍራቱ ነው። ስለሆነም ጥገኝነት ጠይቆ ከእስር ነፃ በመሆን እዛው ይኖራል። ነሆ ይህ ሰው አሁን የዚህ መፈንቅለ መንግስት አካል በመሆን ኦቢያንግ ሲወገዱ በመንበራቸው ጉብ ለማለት ዳግም ያደባ ነው። በውላቸው መሰረት በፈንቅለ መንግስቱ ተሳክቶ ኦቢያንግ ከወረዱ ለገዳይ ቡድኑ አባላት $1.8 ሚሊዮን ከነዳጅ ድፍድፍ ሽያጭ ሊከፍላቸው ቃል ገብቷል። ቀጥለን ደግሞ የመፈንቅለ መንግስቱን ዘመቻ የሚመራውን ሳይመን ማንን እንመልከት። ሳይመን ማን በጊዜው በ50ዎቹ ዕድሜ የሚገኝና ወታደራዊ ጥበብ የቀሰመ ሰው ነው። የውትድርናውን ዓለም ከተሰናበተ በኋላም በኮምፒውተር ሳይንስ ሰልጥኖ የራሱን ሥራ ጀመረ። ይበልጡንም ለተለያዩ ደንበኞቹ አጃቢዎችን እየመለመለ በማሰልጠን ያቀርብ ነበር። በሂደትም በአንጎላ የነዳጅ ዘይት አካባቢ የጸጥታ አስከባሪነት ሚና በመጫወት እድሉን የሚፈልግ ወታደር ሆነ። እንደ አውሮፓውያን አቆጣጠር በ1990ዎቹ ከፍ ያለ ደረጃ ያለውና ውዝግብ በሚበዛባቸው አካባቢዎች እየተዘዋወረ ጸጥታ የሚያስከብር ኩባንያ በማደራጀት በከፍተኛ ክፍያ ይንቀሳቀስ ጀመር። ይህ ኩባንያ ከአንጎላ መንግስት ጋር ግጭት የሚፈጥሩ ተቃዋሚዎችን በመፋለም ጀመር ከመንግስት ጠቀም ያለ ጉርሻ ያገኝ ነበር። ሳይመን ማን እንደ አውሮፓውያን አቆጣጠር በ1990ዎቹ ሳንድላይን ዓለም አቀፍ ከተባለ ተቋም ጋር ጥምረት ፈጥሮ የነኑ የጸጥታ ማስከበር ተግባሩን ገፋበት። ከዚያ በኋላ በሴራሌን በተከሰከሰው የእርስ በርስ ግጭት የጦር መሳሪያ አቅራቢ ሆነ። የተባበሩት መንግስታት ድርጅት ወደ ሀገሪቱ የጦር መሳሪያ እንዳይገባ አግዶ ስለነበር ለሳይመን ማንና መሰሎቹ ሁኔታዎች ተመቹ። ሳይመን ማን እንደ አውሮፓውያን አቆጣጠር 2004 ላይ የራሱንም ሆነ የነፍሰ ገዳይ ቡድኑን ህይወት በሚነካ ቁማር ውስጥ ራሱን አስገባ። ይህም ፈንቅል ወንጋ የተባለው መፈንቅለ መንግስት ነው። ስለሆነም ኢላካሊዮ ከተባለው ናይጄሪያዊ ዜግነት ካለው ትውልደ ሊባኖሳዊ ሚሊዮነር ጋር ጨዋታ ጀምሮ የሴራው አካል ሆነ። በሂደቱም ቀደም ሲል በነፍሰ ገዳይነቱ የሚያውቃቸውን ጓደኞቹን አሰባስቦ የዘመቻው አካል እንዲሆኑ አደራጃቸው። ከነዚህ ጓዶቹ አንዱ ኒክ ዱ ቶይት የተባለው ደቡብ አፍሪካዊ ነጭ ነው። ይህ ሰው በሀገሩ የአፓርታይድ አገዛዝ ሲያበቃ በነፍሰ ገዳይነትና የጦር መሳሪያ በማሻሻት ተግባር ተሰማራ። ሁለቱ ሰዎች በኮንጎ የማዕድን ስፍራ ለጥቅማቸው ሲሯሯጡ ከ1989 ጀምሮ ነው የሚተዋወቁት። ኒክ ዱ ቶይት በተጨማሪም እንደ ሳይመን ማን ሁሉ በሴራሊዮንና አንጎላ ተመሳሳይ ተልዕኮ ፈጽሟል። ይህ ግለሰብ እንደ አውሮፓውያን አቆጣጠር በ2003 ወደ ኢኳቶሪያል ጊኒ በመምጣት ለመፈንቅለ መንግስቱ ሁኔታዎችን ለማመቻቸት ሲል የሽፋን የንግድ ድርጅት ከፈተ። ሰውየው መፈንቅለ መንግስቱ ከከሸፈ በኋላ እንደተናገረው የቀድሞ የደቡብ አፍሪካና አንጎላ ዜግነት ያላቸው የሰራዊት አባላትን በመመልመል ለተልዕኮ አዘጋጅቷል። friends and contacts within circles in South Africa, security circles and so on, and I bounced it off them, and they confirmed some of the facts, and I knew that this was quite serious. Catalan Degmo, Yizamachandi Kanawen, Begumbar Katsatafu, one one Nasawich, and Runenausa. Yesau, Kanabero Talak Kabaranzar, Bazi good day, a Junesca Barbaro, Katum, Manam Ligam Taichilum. Gana good deo and the Zanuhno. Aon. Yesau, Yekarmoa, Yebritania the Prime Minister, Margaret Thatcher, Bekatsal Samacho, Bertua Mabit, Wem, the Iron Lady Ledge, Mark Thatcher no. Mark Thatcher, the son of former British Prime Minister Margaret, admitted paying for an aircraft to be used by the plotters, although he denied knowing they wanted to stage a coup in Equatorial Guinea. ከመፈንቅለ መንግስቱ በኋላ ሳይመን ማን ተይዞ በሰጠው የእምነት ቃል ማርክ ታቸር በዚህ ሴራ ዋነኛው ተሳታፊና የገንዘብ ምንጭም ነበር። ሁኔታው ግልጽ የሆነ ከመጣ በኋላ ታቸር $275,000 ለሳይመን ማን መክፈሉን ያመነ ሲሆን ገንዘቡን ለንግድ ስራ አገልግሎት ለሚውል ሄሊኮፕተር ኪራይ መስጠቱን አምኗል። ይሁን እንጂ ኋላ ላይ ከተባለው አገልግሎት ውጪ ሳይመን ማንና ጓደኞቹ እንዳዋሉት ማወቁን ገልጿል። በሌላ በኩል ደግሞ ማርክ ታቸር ገንዘቡን የሰጠው በፈንቅለ መንግስት ለማካሄድ ማሰባችንን ካወቀ በኋላ ነው በማለት ሳይመን ማን ተቃራኒ መረጃ ሰጠ። እንዲሁም ታቸር ኢላካሪው ከተባለው የሴራው ጠንሳሽ ጋር ለንደን ላይ ተገናኝተው በጉዳዩ ዙሪያ ይወያዩ እንደነበር ሳይመን ማን አምኗል። United States and the UK were giving approval by not stopping something that they knew was going on. Spain and South Africa were very actively pushing for the coup to happen and were in fact in support of it. የመፈንቅለ መንግስቱ ዕቅድ የመፈንቅለ መንግስቱ ዝርዝር ዕቅድ ለንደንና ደቡብ አፍሪካዋ ኬፕ ታውን ከተማ እየተነደፈ ነበር። በጊዜው ማርክ ታቸር ደቡብ አፍሪካ ይኖር ስለነበር እዚያ ሆኖ ነው ለንግድ ጉዳይ እንደሚውል ነው የማውቀው ያለውን ሄሊኮፕተር ኪራይ የከፈለው። ይህ ሁሉ ሲሆንና ሲባል ዕቅድ አውጪዎቹ አንድ ትልቅ ስህተት ሰርተዋል። ይሄውም በሴራው ውስጥ የሚገኙ ሰዎች መበራከት ብቻ ሳይሆን ጉዳዩን በተመለከተ ለማንም ትንፍሽ እንዳይሉ ጥብቅ መመሪያ ያልተሰጣቸው መሆኑ ነው። አሳዛኙ ነገር ሌላው ቀርቶ የመፈንቅለ መንግስቱ ሐሳብ ለንደን ውስጥ በሚገኝ የፖሊሲ አመንጭ ተቋም በተዘጋጀ መድረክ ላይ ተነስቶ ውይይት የተደረገበት መሆኑ ነው። በዚህም በርካታ የመንግስት ሰዎች ሚስጥሩን ደርሰውበታል። የአንጎላን መንግስት ብንወስድ ከኢኳቶሪያል ጊኒ ጋር ከነበረው ሚስጥራዊ ግንኙነት አንጻር ሴራውን ለፕሬዝዳንት ቴዎዶሮ ኦቢያንግ ሹክሰል እንዳልቀረ መናገር ይቻላል። ኒክ ዱ ቶይት የተባለው ደቡብ አፍሪካዊ ነጭ ከተለያዩ ወታደራዊ ተቋማት ጋር በነበረው የሰመረ ግንኙነት ሳይመን ማንን ከዚምባብዌ የመከላከያ ኢንዱስትሪ ሰዎች ጋር አስተዋውቆታል። በመሆኑም ሳይመን ማንና ኒክ ዱ ቶይት የመሳሪያ ግዢውን ለመፈጸም ወደ ዚምባብዌ ዋና ከተማ ሐራሬ አቀኑ። የዚምባብዌ የመከላከያ ኢንዱስትሪ ሰዎች የሳይመን ማንና ኒክ ዱ ቶይትን ማንነት መጀመሪያ ላይ ያወቁ አይመስልም። ስለሆነም $180,000 የአሜሪካ ዶላር ከተቀበሉ በኋላ ቀጥሎ በዝርዝር የሚቀርቡትንና ሌሎች የጦር መሳሪያዎችን በቀጥታ ለሁለቱ ሰዎች አስረከቧቸው። በዚህ መሰረት የመሳሪያዎቹ ዝርዝር በከፊል ይህን ይመስላል። Silsand, AK-47 Tamencha, $45,000 Teyitkar, Haya PKM Matrayes, $30,000 Teyitkar, and Mato RPG Launcher, $1,000 Tatakwash, Rocketoshkar. Yen Nemesaru, Yemsarana, Yeseltanaz Gijitochin Bamatanakek, Mafanklamangista Draguchu, Weregabacho, Yetatagumeto, Unetau, Werekatlaisitai, Kalali Beslal. ይህ ቡድን የገዛው መሳሪያ ካራሬ ጭኖ በቀጥታ ኢኳቶሪያል ጊኒ በመምረር ዚያ ከሚጠብቀው የኒክ ዱ ቶይት ቡድን ጋር የመገናኘት እቅድ ነደፈ። የኢኳቶሪያል ጊኒ ፕሬዝዳንት ቴዎዶሮ ኦቢያንግ መፈንቅለ መንግስቱ በታሰበበት ዕለት ወደ አገሪቱ አየር ማረፊያ ሄደው ዚያ በስጦታ የሚበረከትላቸውን የቤት መኪና ሊቀበሉ መርሃ ግብር ይዘዋል። በዚሁ መሰረት ኦቢያንግ ከፕሬዝዳንታዊ ቤተ መንግስታቸው ሲነሱ ከዚምባብዌ የሚመጣ አውሮፕላን ውስጥ ያሉት ነፍሰ ገዳዮች አጃቢዎቻቸውን ገድለው እርሳቸውን ለመያዝ ወይም ለመግደል አስበዋል። ሌላ ቡድን ደግሞ ፕሬዝዳንቱን ለመታደግ የሚመጣ ሰራዊት ካለ ለማገድ እየተጠባበቀ ይገኛል። ከዚያ በኋላ በርሳቸው መተክ መንበረ ስልጣኑን ለመረከብ የቋመጠው ሴቬሮ ሞቶ ቦታውን ይዞ የአገሪቱ ፕሬዝዳንት ይሆናል። በሳይመን ማን የሚመራው የገዳዮች ቡድን ይህን ሁሉ ካከናወነ በኋላ ነው $1.8 ሚሊዮን ከነዳጅ ድፍድፍ የሚታሰብ ገንዘብ ሊከፈለው የተስማማው። የገዳዮቹ ቡድን አዲሱን ፕሬዝዳንት መንበሩ ላይ ካስቀመጠ በኋላ ወደ ኮንጎ ኪንሻሳ በመብረር ያዘው መሳሪያ ለካታንጋ አማጽያን ለማስረከብ ተስማምቷል። ይህ ሁሉ በቅድ ደረጃ ያለ ጉዳይ ነው። ከዚህ በኋላ ነው እንግዲህ ወደ ተግባራዊ እንቅስቃሴ የሚገባው። የገዳይ ቡድን አባላቱን ካራሬ በቀጥታ ወደ ኢኳቶሪያል ጊኒ ዋና ከተማ ማላቦ ይዞ የሚጓዘው አውሮፕላን በውስጡ 50 የሚጠጉ የዛምቢያ የማዕድን ሰራተኞች ኢንዶላ ወደምትባል ከተማ እንደሚያጓጉዝ ታወቀ። ይህ ሁኔታ ሳይመን ማንን አላስደሰተውም። ምክንያቱም ካራሬ በቀጥታ ወደ ኢኳቶሪያል ጊኒ በመሄድ ፈንታ ወደ ኢንዶላ በመጓዝ ሰዎቹን ለማውረድ ስለሚገደድ ነው። በዚህ ጊዜ ሳይመን ማን የደቡብ አፍሪካ ገዳይ ቡድን አባል ከነበረ አውሮፕላን አብራሪ ጋር ተነጋግሮ ሰዎቹን በሌላ አውሮፕላን ወደ ኢኳቶሪያል ጊኒ ለመውሰድ ተስማማ። ይህ ሁኔታ ሂደቱን በጥንቃቄ ሲከታተለው ለነበረው የአንጎላ መንግስት አሳሳቢ ሆኖ በመገኘቱ ይበልጥ ትኩረቱን ሊገፋበት ወሰነ። የመጨረሻው መጀመሪያ ከቀኑ 10 ሰዓት ላይ 68 ሰዎችን ያዘ ቦይንግ አውሮፕላን ከደቡብ አፍሪካ ተነስቶ ወደ ዚምባብዌ በረራ ጀመረ። በመሃሉ ፓሎኳኔ በመተባለው ከተማ ለደህንነት ፍተሻ አረፈ። በዛ ሰዓት ሳይመን ማንና ጥቂት ጓዶቹ የገዙትን መሳሪያ ይዘው ሐራሬ አየር ማረፊያ እየተጠባበቁ ነው። አሁን ቦይንግ አውሮፕላኑ ፓሎኳኔ ላይ ፍተሻውን አጠናቆ ወደ ሐራሬ እያመራ ነው። ከሰዓታት በረራ በኋላ ሐራሬ ደርሶ አረፈ። ይሄን ነው ትልቅ ችግር የተከሰተው። እንደ ዚምባብዌ የጸጥታ ሰራተኞች አባባል አብራሪው የተሳፋሪዎቹን ማንነት በግልጽ አላሳወቀም። አንድ የጸጥታ ሰራተኛ እንደተናገረው አውሮፕላን ውስጥ ያሉት ህጋዊ ተሳፋሪዎች 3 ብቻ ናቸው። በሌሎቹ ላይ የተነሳው ጥርጣሬ የጸጥታ ሰራተኞቹ ወደ ማጣራት ሂደት እንዲገቡ አደረጋቸው። የጸጥታ ሰራተኞቹ የማጣራት ሂደቱን ሊጀምሩ ሲነሱ ሳይመን ማን ከ60 በላይ ተሳፋሪዎች እንዳሉትና ፍተሻውን ችላ የሚሉ ከሆነ $10,000 ጉቦ እንደሚሰጣቸው ተናገረ። ይሁን እንጂ የጸጥታ ሰራተኞቹ ይህን ማባበያ ሳይቀበሉት ቀሩ። ለእንዲህ አይነት ሁኔታ ያልተዘጋጁት ሳይመን ማንና ባልደረቦቹ ቀጥለው ምን ማድረግ እንዳለባቸው ለመወሰን ተቸገሩ። ወደ ኢኳቶሪያል ጊኒ ሁኔታ ስንመለስ መንግስት ካገኛቸው የተለያዩ የስለላ መረጃዎች ተነስቶ በአገሪቱ መፈንቅለ መንግስት ሊሞከር እንደሆነ ደርሶበታል። ፕሬዝዳንት ቴዎዶሮ ኦቢያንግ እንደ አውሮፓውያን አቆጣጠር 2003 መጨረሻ ላይ ወደ ደቡብ አፍሪካ ተጉዘው ከያኔው ፕሬዝዳንት ታቦ ምቤኪ ጋር በጸጥታ ጉዳይ ላይ የትብብር ስምምነት ተፈራርመዋል። ይህም በመሆኑ መፈንቅለ መንግስቱ ከመሞከሩ ጥቂት ቀናት ቀደም ብሎ የደቡብ አፍሪካ መንግስት የደህንነት ቡድን በኪራይ አውሮፕላን ወደ ዋና ከተማዋ ማላቦ ተጉዞ የጸጥታ ሁኔታውን እየመከረበት ነበር። ሌላ የኢኳቶሪያል ጊኒ የደህንነት ቡድን ደግሞ ወደ አንጎላ በመብረር ከአገሪቱ የደህንነት አካላት ጋር መረጃ እየተለዋወጠ ነበር። አንጎላ ደቡብ አፍሪካ ከሚኖሩ ሰላዮቿ ወይም የነፍሰ ገዳይ ቡድኑ ምልምል አባላት ስለ ሴራው መረጃ አግኝታለች። አሁን በኢኳቶሪያል ጊኒ የደነነ ሰዎችና በሐራሬ አቻዎቻቸው መካከል የመረጃ ለውጥ ተጀምሯል። ይበንዲ እንዳለ በሐራሬ አየር ማረፊያ ሳይመን ማንና ባልደረቦቹን የዚምባብዌ የደነነ ሰዎች ከርቀት እየተከታተሏቸው ነው። ብዙም ሳይቆይ ወደ አየር ማረፊያው የጥገና ክፍል ገብተው ሁሉንም በቁጥጥር ስር አዋሏቸው። ከዚያም ውጪ በሚጠብቋቸው ወታደራዊ ያጀብ መኪኖች ተጭነው ተወሰዱ። በተመሳሳይ ሰዓት በኢኳቶሪያል ጊኒ የመሸገውን የሴራውን ዋና ሰው ኒክ ዱ ቶይትን ከነግብራብሮቹ በቁጥጥር ስር የማድረግ እንቅስቃሴ ተጀመረ። በቀጣዩ ዕለት ኒክ ዱ ቶይትና አብዛኞቹ ደቡብ አፍሪካውያን የሆኑ 50 ባልደረቦቹ ተይዘው ዘብጥያ ወረዱ። በዚያው ዕለት ከካናሪ ደሴት በቀጥታ በረራ ማሊ ዋና ከተማ ባማኮ ያረፈውና የመፈንቅለ መንግስቱን ሂደት በታላቅ ጉጉት ሲጠባበቅ የነበረው ተተኪው ፕሬዝዳንት ሴቬሮ ሞቶ የቅዱን መክሸፍ ዜና ሰማ። ስለዚህም ተመልሶ ወደ ካናሪ ደሴት በረረ። በዚህም ዝነኛውና ያልተሳካው የወንጋ መፈንቅለ መንግስት ምዕራፍ ተጠናቀቀ። መጨረሻው መፈንቅለ መንግስቱ ከከሸፈ ከወራት በኋላ በሐራሬ ፍርድ ቤት ሳይመን ማን አደገኛ የጦር መሳሪያዎችን በመያዝ ወንጀል ክስ ተመሰረተበት። ካንዶር በኋላ የዚምባብዌ ፍርድ ቤት የ7 ዓመት ጽኑ እስራት ከፈረደበት በኋላ ቺኩሮሊ በሚባል እጅግ አስተማማኝ ደህንነት ጥበቃ ባለው ወህኒ ቤት ታሰረ። በዚያው ዓመት ሳይመን ማን የሰጠውን የእምነት ቃል በመንተራስ የደቡብ አፍሪካ ፖሊስ የነበረውን የማርጋሬት ታቸርን ልጅ ማርክ ታቸርን አሰረው። ወዲያውም ለሽብር ድርጊት የገንዘብ መዋጮ በማድረግ ክስ ተመሰረተበት። የደቡብ አፍሪካ ፍርድ ቤት በማርክ ታቸር ላይ 4 ዓመት እስራት በገደብ ከፈረደበት በኋላ ሀገሪቱን ለቆ እንዲሄድ ተደረገ። ወደ ኢኳቶሪያል ጊኒ ስንመለስ 11 የውጭ ዜጎችና 2 የሀገሪው ዜጎች ከሴራው ጋር በተያያዘ ተከሰሱ። መሪው ኒክ ዱ ቶይት ላይ የ4 ዓመት ጽኑ እስራት ተወሰነ። ዚምባብዌም 16 ደቡብ አፍሪካውያን የሴራው ተካፋዮችን ከ1 ዓመት እስራት በኋላ በነጻ አሰናበተቻቸው። ይህ ከሆነ ከ2 ዓመታት በኋላ የዚምባብዌ ከፍተኛው ፍርድ ቤት ሳይመን ማን የተባለው የመፈንቅለ መንግስቱን መሪ ለኢኳቶሪያል ጊኒ ተላልፎ እንዲሰጥ ውሳኔ ያሳለፈ። በ2008 መባቻ ወደ ኢኳቶሪያል ጊኒ ከተወሰደ በኋላ ጥቁሩ ወህኒ ቤት በሚባል ስፍራ ታሰረ። ይሁንና ጠበቃዎቹ ከዚምባብዌ ወደ ኢኳቶሪያል ጊኒ የተወሰደበት መንገድ ሚስጥራዊ መሆን አልነበረበትም በማለት ለፍርድ ቤት አቤት ማለታቸው ተወስቷል። በዚያው ሰሞን ኢኳቶሪያል ጊኒ በማርክ ታቸር ላይ የእስር ማዘዣ ቆርጣ ተይዞ እንዲቀርብላት አዘዘች። ሳይመን ማን ፍርድ ቤት ቀርቦ የ34 ዓመት ጽኑ እስራት ተፈረደበት። በ2009 የሀገሪቱ ፕሬዝዳንት ቴዎዶሮ ኦቢያንግ የሳይመን ማንን ሁኔታ ገምግመው በሰባይነትና በምህረት ከእስር በነፃ እንዲለቀቅ ወሰኑ። I'm hugely grateful to President Obiang for releasing me. It's the best early Christmas present my family and I could ever possibly have imagined. As I know you'll all understand, I've been away for 5.5 tough years. Much of it's been spent in solitary confinement. I do now need time to adjust. And I would ask that you respect my privacy and that of my family during this period. Thank you. ኢላካሊው የተባለውን ተወልደ ሊባኖሳዊ ናይጄሪያዊ ሚሊዮነር ከዚህ ሴራ በስተጀርባ ሆኖ ለፈጸማቸው ተግባራት በሕግ እንደምትፈልገው ኢኳቶሪያል ጊኒ አሳወቀች።